ሃይ እንዴት ናችሁ? ዛሬ በጣም አጭር ግን ጠቃሚ ቪዲዮ ይዤላችሁ መጥቻለሁ። ይሄ ምንድነው? ኤክስ ዋይ ኮኦርዲኔትን እንዴት አድርገን ወደ አውቶካድ ኢምፖርት እንደምናደርግ ነው። እዚህ ጋር ኤክስ ኮኦርዲኔቶች አሉ፣ ዋይ ኮኦርዲኔቶች አሉ። እነዚህ ኤክስ እና ዋይ ኮኦርዲኔቶችን ከካርታ ነው የገለበጥኳቸው። ካርታውን ላሳያችሁ። ይሄ ነው ካርታው። ስለዚህ ምንድነው የምናደርገው? በኮኦርዲኔቱ መሰረት ይችኛዋን ፕሎት እንሰራለን ማለት ነው። የመጀመሪያው ስራችን ምንድነው? ኤክስ ዋይ ኮኦርዲኔቱን በኮማ ለይተን እዚች ላይ መጻፍ ይሆናል ማለት ነው። ይህን እንዴት ነው የምናደርገው? ፈንክሽን እንልካለን። እዚች ጋር ፈንክሽን ቴን ፈንክሽን ላይ ካታጎሪውን እንመርጥለታለን። የፈንክሽኑን ቴክስት ይላል ባይ ዲፎልት። ከዚህ ቪዲዮ በፊት ቀደም ብዬ ስለሰራሁት ባይ ዲፎልት ለዛ ነው ቴክስት የመጣው። ቴክስት የማይመጣ ከሆነ እዚህ ሊስት ውስጥ ገብታችሁ ቴክስት የሚለውን ሴሌክት ታደርጋላችሁ ማለት ነው። ከዛ ሴሌክት የፈንክሽን ይላል። ሴሌክት ፈንክሽን ላይ ኮንካቴንት የሚለውን እንመርጥለታለን ማለት ነው። ከዛ ኦኬ እንለዋለን። ኦኬ ስንለው ቴክስት ዋን ቴክስት ቱ የሚል ኦፕሽን መጥተውልናል። ቴክስት ዋን ማለት ኤክስ ዋይ ኮኦርዲኔትን ሴሌክት እናደርግለታለን። ቴክስት ቱ የሚለው ላይ በኮማ እንዲለይልን ስለፈለግን ኮማን እንነካለን። ቴክስት ስሪ ላይ ደግሞ ዋይ ኮኦርዲኔት እንነካለን። ዴን ቀጥሎ ቴክስት ፎር የሚል አለ። ሌላ ኮኦርዲኔት ካለን ማለትም ዜድ ኮኦርዲኔት ካለን እንቀጥላለን ማለት ነው። ለጊዜ ኤክስ ዋይ ኮኦርዲኔት ብቻ ስላለን ይሄን እንዳስገባን ኦኬ እንለዋለን። ዴን በኮማ ለይቶ አመጣለን። እቺን ይዘን ለቀሪዎቹ ኤክስ ዋይ ኮኦርዲኔት ድራግ እናደርጋለን። ሁሉም ኤክስ ዋይ ኮኦርዲኔት በኮማ ተለይተው መጡልን ማለት ነው። ዴን ይሄን ራይት ክሊክ አድርገን ኮፒ እንላለን። ዴን ወደ አውቶካዳችን እንመጣና ወደ አውቶካድ ከመጣን በኋላ ምንድነው እንትኑ ፕሎት የሚሰራው በፖሊ ላይን ስለሆነ ፖሊ ላይን ሴሌክት እናደርጋለን። ከዛ ኮማንድ ባር ላይ መተን ፔስት እንለዋለን። ፔስት የምንለው ምንድነው? ኮንትሮል ቪ እንጫናለን ኪቦርዳችን ላይ። ስለዚህ ፔስት አደረግነው ማለት ነው። ኮኦርዲኔታችን እንዳለ መጥቷል። ቀጥሎ ምንድነው? ክሎዝ ማድረግ ነው። ይሄንን እንደምናውቀው ፖሊ ላይን ክሎዝ መደረግ አለበት። ስለዚህ ራይት ክሊክ አድርገን ክሎዝ እንለዋለን ማለት ነው። ስለዚህ ፕሎታችን ተሰርታለች ማለት ነው። ኦልሬዲ ማለት ነው። ከፈለግን ሌየር ምናምን ማስተካከል እንችላለን። ሌየር ፕሮፐርቲ ላይ ገብተን ኒው ሌየር ባውንደሪ ላይን ከለር ሬድ ፕሪፈረብል ነው። ላይን ታይፕ ኮንቲኒየስ ነው። ላይን ዋይት ቦልድ እንዲሆን እንፈልጋለን። 0.3 እናደርገዋለን። ከፈለግን ሌላ ሌየር ክሬት እናደርጋለን። ሮድ የሚል ላይን ከለር ግሬይ ከለር ቢሆን እንደፈለጋችሁ ነው። እኔ የሚመቸኝን ያደረኩት እኔ ላይን ዌይት ካይንድ ኦፍ ሳሳ ማለት አለበት። 0.3 እናደርጋለን። ኦኬ እንለዋለን ማለት ነው። ዴን ይሄ እንደጨረስን ሌየር ፕሮፐርቲ እንዘጋዋለን። ፕሎታችንን ሴሌክት አድርገን ባውንደሪ ላይን ሴሌክት እናደርጋለን። ከዛ ላይን ዌይት እንዳይመጣላችሁ እዚች ጋር ላይን ዌይት ታበሩታላችሁ። ይሄን እናመጣለን ማለት ነው። እንደሚታወቀው ፕሎት በሁሉም ሳይድ ዳይሜንሽን መደረግ ስላለበት ዳይሜንሽን እናደርግና ቼክ እናደርጋለን ካለው ካርታችን ጋር ማለት ነው። እዚህ ጋር ዳይሜንሽን እናደርግ፣ በዚህ ጋር ዳይሜንሽን እናደርግ። ልክ ካርታው ላይ እንዳለው አይነት ቁጥር መምጣት አለበት ማለት ነው። ወደ ቀጣይ የዲዛይን ስራ ከመሄዳችን በፊት ይሄንን ቼክ ማድረግ አለብን። ፕሎታችን ትክክለኛ ፕሎት መሆኑ በኮኦርዲኔት መሰረቱ መቀመጡና ዳይሜንሽኖቹ እንዳለ ልክ መሆናቸውን ቼክ ማድረግ ስላለብን ይሄን እናድርግ። ፕሎታችን 11/80/8 ነው የሚለው። ይሄንን ዳይሜንሽኑን ፕሪሲሽኑን እናስተካክለዋለን። የዳይሜንሽኑን ሴሌክት እናደርገውና እዚህ ጋር መተን ሞዲፋይ፣ ከዛ ፕሪሲሽኑን ከፖይንት በኋላ 2 ዲሲማል ፖይንት ነው። ይሄን ሴሌክት እናደርጋለን። ኦኬ ክሎዝ
ስለዚህ እንደምታዩት 11 ሜትር በ8 ሜትር መጣለን ማለት ነው። ልክ ካርታው ላይ እንዳለ ማለት ነው። ከዚህ ቀጥሎ ያለው ምንድነው? ፕሎታችን ተሰርቷል። መንገዱን ምናልባት መስራት ሊሆን ይችላል ማለት ነው። መንገዱን የምንሰራው ምንድነው? ሌየራችንን ሮድ የሚለው ላይ እናደርጋለን። ዴን በኮንስትራክሽን ላይ ብንሰራው ጥሩ ነው። መቼም በዛ ስለሆነ እንደዚህ እንሰራዋለን። የመንገዳችንን ስፋት ከዚህ እናያለን። ቲንክ 8 ሜትር ነው የሚለው ኦፍሴት 8 ኪቦርዳችን ኢንተር እንለዋለን። 8 ሜትር ሰራን ማለት ነው። መንገዳችን ይሄ ነው። ቀጥሎ መንገዱን በብሬክ ላይን መክፈል ይሆናል። ብሬክ ላይን ለመክፈል ደግሞ እዚህ ጋር እንመጣና ኤክስፕረስ ቱል ላይ እንሄዳለን። ብሬክ ላይን ሲምቦል ሴሌክት እናደርጋለን። ክሊክ እናደርጋለን። መካከል ላይ አንድ ክሊክ እናደርጋለን። ብሬክ ላይን እንዲፈጥርልን አንዷን ብሬክ ላይን ሰርተናል። ኔክስት ይህንን ኮፒ ማለት ይሆናል ማለት ነው። ሴሌክት እናደርጋለን። ዴን ኮፒ ፖይንት እንይዛለን። ትገለጣለን። ዴን ኢንተር ትሉታላችሁ። ሁለቱም ብሬክ ላይኖች ተሰርቷል። ከዛ ይህን ትሪም ማለት ነው። ትሪም አደረግን ማለት ነው። ፕሎታችን ተሰራ ማለት ነው። ፕሎታችን ተሰራ። ፕሎታችን በኮኦርዲኔት መሰረት የተሰራው ዳይሜንሽኑ ልክ ነው። ዴን ይህን እንደሰራ ነው ወደ ቀጣይ የአርኪቴክቸራል ዲዛይን ዲቴይሎች ፕሎታችን ላይ እንሰራለን ማለት ነው። ስለዚህ ይህንን ይመስላል። እንዴት አድርገን ኮኦርዲኔት ኤክስ ዋይ ኮኦርዲኔትን ወደ አውቶካድ ኢምፖርት ማድረግ እንዳለብን በቀላል ሜተድ አሳይቻችኋለሁ ማለት ነው። አመሰግናለሁ። በቀጣይ ቪዲዮ እንገናኝ።